መደበኛው ላይ ወደ 1200 ተማሪዎች አሉ። ቅድመ መደበኛው ደግሞ ኬጂ1ን ሳይጨምር 540 ተማሪዎች አካባቢ አሉ። ቅዱስ ማርቆስ ትምህርት ቤት እንደምታዩት እጅግ በጣም ጠባብ ነው። ፈረንሳይ አካባቢ በሚገኘው የቅዱስ ማርቆስ ቅድመ መደበኛና የመጀመሪያ ደረጃ ትምህርት ቤት እንገኛለን ተመልካቾቻችን። ይህ ትምህርት ቤት በክረምቱ በረሃ ግብር የተለያዩ እድሳቶች የተደረጉለትና ለተማሪዎች የመማር ማስተማር ምቹ እንዲሆን የተደረገ ትምህርት ቤት ነው። ይህ እድሳት የተደረገው ደግሞ በመንግስትና በወላጆች ትብብር ነው። መንግስት የፈቀደልን የጥገና በጀት አለ። እዛ ላይ ወደ 700 ሺህ ብር አካባቢ በጅቶልን ነበረ። እዛ ላይ ተጨማሪ ስለሚያስፈልገን እንደገና ከወረዳም ጋር ከድርጅቶች ጽህፈት ቤት ከፓርቲ ጽህፈት ቤቶች ጋር በመሆን በመነጋገር ክፍለ ከተማ ደግሞ ተጨማሪ ነገር እንዲፈቅድልን አድርገን እንደዚሁም ደግሞ ከወላጆች እያንዳንዱ ተማሪ በተማሪ 300 ብር ለልማት አዋጥቶ ነበረ። ያንን ይዘን በሁለቱ ነው ሁለቱን አቀናጅተን ነው ይሄንን ስራ እየሰራን። ክረምት ላይ ነበረ ቀድመን ሰኔ 30 ላይ ትምህርት ቤቱ በሚዘጋበት ሰዓት ከተማ ከወላጆች ጋራ እቅድ አውጥተን ከነሱ ጋር ተነጋግረን ነበረ። ወላጅ ደግሞ አርግ ያልነውን ወደ ኋላ አይልም። አሁን ይሄን ስራ ወላጆች እኛ ስንሰራ ወላጆች እየመጡ እያዩ ነው። ቀጣይ ምን እናደርገውም ነገር ካለ ጠይቁንና እንሰራለን ይላሉ። ሁለተኛ ከኛ ጋር እምነት ያደረባቸው ምንድነው? ያቀርነውን እቅድ የጠየቅናቸውን ገንዘብ በትክክለኛ ለልማት እናውላለን። የዋልነውን ልማት ደግሞ ለወላጆች እናስጎበኛለን። በግልጸኝነት ከወላጆች ጋር እየተነጋገርን ነው የምንሰራው። እነኚህ እንግዲህ የምታያቸው ይሄ እነኚህ በተለይ ቢጫ የተቀቡት እዚህ ጋር አሁን ይሄ እዛ ያለው ከላይ ያለው እንደገና ደግሞ በእያንዳንዱ ቢሮዎች ውስጥ የተሰሩ ፓርቲሽኖች አሉ። እነኚህ እዛኛው ህንፃ ላይ ተይዘው የነበሩ ቢሮዎች ናቸው እና የተማሪ ቁጥር እየጨመረ ስለሄደና ስለበዛብን ያንን ትተን እዚህ ላይ ባገኘናቸው ከህብረተሰብ ባገኘናቸው ገንዘቦች ተጨማሪ 4 ቢሮዎች ሰርተን እዚህ እንዲገቡ አድርገናል። ይሄ እንደገና የሚታየው ደግሞ ይሄ ብረት አዲስ የተሰራ ነው። የአካል ጉዳተኛ ካለ ከመጣ ወደ መምህራን ከፈለገ ወደ ፋይናንስ ከገባ እንደገና ወደኛ ቢሮም የሚመጣ ከሆነ እነኚህ ራምፖች የተሰሩትም አዲስ የተሰሩ ናቸው። ይሄም ያለንበት ከዚህ በፊት አባጣ ጎባጣና ዝም ብሎ ድንጋይ ነበረ። ነገር ግን አሁን ከወላጆች ባገኘናቸው ሳንቲሞች ሙሉ በሙሉ ሊሾ እንዲሆንና እንደዚህ እንዲያምር የተደረገ ቦታ ነው። መታደሱ በብዙ መንገድ ለውጦች ይመጣል የሚል ግምት አለ። የርዕሰ መምህራኖች ቢሮ ምቹ አልነበረም። የመምህራን ስታፍ ምቹ አልነበረም። እኛ አስተምረን ደክመን ስንመጣ እረፍት የለን። ያ ነገሮች በአሁኑ ላይ ግን ይቀንሳል። መምህሩም አስተምሮ ሲመጣ ድካሙን ቢያንስ ነጠል ይላል። አረፍ አድርጎ 15 ደቂቃ የራሱን ስራ ሰርቶ የሚሄድበት ሁኔታ ይመቻቻል የሚል ታሳቢ ያለ መታደሱ ላይ ብዙ ለውጦች አሉ። ያው ስትሮጡ አይመችም ነበር አሉ። አሁን በደንብ ተሰርቷል ብለዋል እና እንዴት ነው እንደዛ ተመችቷቸዋል ያለው ነገር? አዎ ከበፊቱ ይሻላል፣ በደንብ ነው የሚሻሉ። ምክንያቱም እኛ አሁን የዛሬ አመት ኳስ ምናምን ስንጫወት እዚህ አይመቸንም ነበረ፣ ይሄኛው ይዘን ነበረ። አሁን ደግሞ እንደፈለግን እንጮታለን። ሽንት ቤቱ በወንድና በሴት የተለያየ ነበር። አሁን ብዙ ሽንት ቤት ስለሆነ ሁሉም ሰው በየወረፋ ሳይሆን ዝም ብሎ እየገባ መጠቀም ይችላል። እነኚህ የምታያቸው 2 ክፍሎች እንግዲህ መጀመሪያ የተሰሩት ለሽንት ቤት ነው፣ ለመጸዳጃ ቤት ነበር። ነገር ግን ምንድነው ካለን የተማሪ ቁጥር አንጻር፣ ካለን የቢሮ ጥበት አንጻር ሁለቱንም ምን አደረግናቸው? ይሄኛውን የልዩ ፍላጎት ክፍል ከጀርባ ያለውን እንደገና ደግሞ የተማሪዎች ክሊኒክ አድርገን ቀይረናቸው አሁን አገልግሎት በመስጠት ላይ ይገኛሉ። አሁን የምንገኝበት ክፍል ቤተ ሙከራ ነው። ተማሪዎች በክፍል የተማሩት በምርምር በራሳቸው የሚሞክሩበት የነበርንበት ክፍል ጥበት ነበረ። እሱ ብቻም ሳይሆን ከመማሪያ ክፍል ትንሽ ራቅ ስለምን ልጆቹ ሰዓታቸውን በአግባቡ ለመጠቀም
ትንሽ ክፍተት የሚፈጠር ስለነበረ ይሄ የተሻለ ክፍል ነው። ይሄ ክፍል ባዶ የነበረ አሁን ግን እንደ አዲስ ሰርተነው ለተማሪዎች እና ለመምህራኖች መርጃ መሳሪያ የሚሰራበት የፈጠራን ስራ ተማሪዎቻችን የሚሰሩበት መምህራኖች የሚያመርቱበት ክፍል ነው። በደስታ ነው በቃ ይታደስ እንደዚህ ሲባል በደስታ ነው በቃ ወደ 4 እና 5 አመት ነው ያለዚህ ትምህርት ቤት እንደ ወላጅ ብዙ ነገሮችን ነው የማየው። የዘንድሮ ደግሞ በጣም ደስ የሚል ለውጥ ነው የተደረገው ክረምት ላይ የተሰራው ስራ ማለት ነው። ኃላፊዎቹ ሁሉም ኃላፊዎች እውነት አንድም ኃላፊ ሳይርፍ ማለት ነው ክረምቱን በስራ ላይ ነው ያሳለፉት።